የቢዝነስ ዘገባ ስፖንሰራችንን ብርሃን ባንክ እናመሰግናለን። ከሰዓቱ የቢዝነስ ዘገባዎች ጋር ቅድስ ተክላይ ነኝ። የስራና ክህሎት ሚኒስቴር በአማራ ክልል በጦርነት ጉዳት ለደረሰባቸው ኢንተርፕራይዞችና የቴክኒክና ሙያ ተቋማት የ187 ሚሊዮን ብር ድጋፍ አደረገ። የስራና ክህሎት ሚኒስትር ሙፈሪያት ካሚል ግምታቸው ከ157 ሚሊዮን ብር በላይ የሆኑ ቁሳቁሶችና 30 ሚሊዮን ብር በባህር ዳር ከተማ በመገኘት ለአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ አስረክበዋል። ቀውሱ ባስከተለው ጉዳት ከስራቸው የተስተጓገሉ ኢንተርፕራይዞች የአንድ ማዕከል አገልግሎት መስጫ ተቋማትና የቴክኒክና ሙያ ተቋማትን በወቅቱ በመጎብኘት ከተደረገው ድጋፍ ባሻገር የተለያዩ ስልጠናዎችን በመስጠት የማነቃቃት ድጋፍ መደረጉም ሚኒስትሯ ተናግረዋል። ድጋፉን የተረከቡት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል የስራና ክህሎት ሚኒስቴር ጉዳት ለደረሰባቸው ቴክኒክና ሙያ ተቋማትና ኢንተርፕራይሶች በተለያዩ ጊዜያት ላደረገው ድጋፍ አመስግነዋል። ስንተባበር ኢትዮጵያን ማጥናት እንችላለን ያሉት ርዕሰ መስተዳደሩ የአማራ ክልል ሕዝብ እንደ ስራና ክህሎት ሚኒስቴር አይዟችሁ የሚሉ ተቋማትን ድጋፍ ስንቅ አድርጎ አይበገር ሆኖ ይቀጥላል ብለዋል። ዘገባው የኢዜአ ነው። ወጣት አበበ ባልቻ ራሱ በሰራው ተንቀሳቃሽ ሱቅ በአዲስ አበባ በተለያዩ አካባቢዎች በመዘዋወር ፈጣን ምግቦችን በመሸጥ ይተዳደራል። የኑሮ ውድነትን ማሸነፍ የሚቻለው ጠንክሮ በመስራት ነው የሚለው አበበ፣ ሁሉም ዜጋ ማንኛውንም ህጋዊ ስራ በመስራትና ገቢውን በማሳደግ ኑሮን ማሻሻል ይገባዋል ይላል። ወጣቱን ባልደረባችን ጥበቡ ይርዳው አነጋግረውታል። ከራሱ አንደበት እንከታተል። ስሜ አበበ ባልቻ እባላለሁ። ያው የምሰራውም ደግሞ ፋስት ፉዶች ነው የምሰራው። ከመጀመሪያ አንስቶ እስካሁን ድረስ በፋስት ፉድ ነው የምታወቀው። ፊት ይህን ፋስት ፉድ ስራ የጀመርኩት በማዞር ነው። በትሪ ላይ በማድረግ የተለያዩ ሳንዱሾቹን በስቴዲየም ዙሪያ፣ በፒያሳ አትክልት ተራ፣ ምናለሽ ተራ፣ መርካቶ፣ ሲኒማ ራስ ብዙ ሰዎች ያውቁኛል። ወደ ውጭ ለመውጣት ብዙ ነገር ሞክር አልሆነም። ከዛ እንደመጣውኝ የተለያዩ ቀን ስራዎችም ሰራውኝ። ልጆች አሉ፣ አራት ልጆች አሉ። እኔ የተለያዩ ወንጀል ሰራለሁ፣ ታሰራለሁ። ቤተሰቦቼ ልጆቼን ይዘው እየመጡ እስር ቤት ጠይቃሉ። ከዛ በኋላ ይህ ላይፌን ለምን አልቀየረው በሚል ያ የመጀመሪያ ላይፌን ትቼ በቃ ራሴን ወደ መግዛት እና ራሴን ወደ ስራ ለማስገባት ይህን በትር ይዞ መዞርን ጀመርኩኝ። ራሴን ዲዛይን ያደረኩትኝ ከሚገርመ መጀመሪያ በትንሽ እንደ ቡታ ጋዝ አይነት ስታይል አድርጌ ጀመርኩኝ። ከዛ በኋላ ደግሞ በሲሊንደርም በኤሌክትሪክም በተናጠል መስራት ጀመርኩኝ። ከዛ ለምን ይህ ነገር አንድ ላይ አድርጌው የተለያየ ፕሮግራሞች ሲኖሩ አንዳንድ ዝግጅቶች ሲኖሩ እዛም እየሄደ ለምን አገልግሎት አይሰጥም? ምን አንድ ቦታ ብቻ የተለጠፈ ለምን ይሆናል? በሚል እንደምታየው እንግዲህ ከተማ ስታንዳርድ ናት። የኑሮ ውድነት የራሱ የኛ የማህበረሰቡ ችግር ነው። ትላንትና ያለን አኗኗር ዘይቤና ዛሬ ላይ ያለን አኗኗር ዘይቤ አንድ አይደለም። ነገሮች ይቀየራሉ። እኛ ግን እዛው ጋር ከሆን ነገሮች በተቀየሩ ቁጥር ኑሮ ተወደደ፣ እንደዚህ ችግር ተፈጠረ ምናምን ነገር እንላለን። ነገር ግን ሁሉም ሰው አክቲቭ ሆኖ ስራ ባገኘው ስራ ቢሰራ ስራውን ሳይንቅ እኔ ምን እባላለሁ ይህን ብሰራ ብሎ ሳይል ዝቅ ብሎ ቢሰራ በጣም ትርፋማ ይሆናል። ትርፋማ ከሆነ ደግሞ የሚፈልገውን ነገር ለመግዛትም ለማዘዝም ይችላል፣ አቅሙ አለው ማለት ነው። የኑሮ ውድነትን ያመጣው ምንድን ነው? እያንዳንዱ የኛ የስራ ባህላችን የደከመ ነው። 8 ሰዓት ላይ ተለጠፈን ያለ ነው። 8 ሰዓት ስራ ላይ ተለጠፈን ያለ ነው። ነገር ግን አለም 24 ሰዓት ነው የሚሰራው።
ወደ ውጪ የቢዝነስ ዘገባ እናልፋለን።